በጎማ እየቀጠቀጠ አፋን እያፈነ ከዛ ፌንስ ስትሰራለት ነው የሚፈልገውን ጨዋታ የሚጫወተው። ራሷን ስትስት ስትስትለት ማለት ነው። እዚች ጋ ነው እንዲቻረቅሻለሁ እንዲቻረቅሽና አንቺ እየተሰቃየሽ ስትቆይ እናትሽን ሂጄ ደግሞ ጨርሼ እሷ ቀላል ነው ጨርሻ ትወጣለች። ውሃ እየደፋባት አፍኗት ነው። ከዛ በኋላ ራሴን አላቅም አለች። መድኃኒት ሁሉ ይሰጠኝ ነበር አለች። ወላጅ አባቷ ነው ግን አባቷ ነው። አሁን ልጅቷ መትረፏን አይደለም ወንድሞቼ ማየት ያለባቸው። አፏ ውስጥ ጨርቅ ጠቅጥቆ ውሃ እየደፋ በጎማ እየቀጠቀጠ እና ገላታለሁ እናትሽን አንቺን ጀምርሽና ከዛ እናትሽን ጨርሼ ደግሞ መጥቼ አንቺን ጨርስሻለሁ ብሎ ነው ያለን። በሩ ቁልፍ የለውም በዛ ሰዓት። ለካ እሱ ለሊት እየከፈተ ይዟት ልጣ ከእንቅልፏ ከተኛችበት እየቀሰቀሰ ማለት ነው ይገለናል። ከእሱ ጋርም አንድ ሁለት ይባላሉ። መጀመሪያ ልጄን ይደፋል፣ ከዛ እኔ እንደፋኝና ይጠፋል። ቺ ትንሽ ልጅ ደግሞ ይዞ ሄዶ ይጫወትብኛል። ታዲያ ለምን አልነገርሽኝ? ይችላል የህይወታችሁ ፍጻሜ ነው የእናትሽም ያንቺን ብሎ አለኝ አለች። አየለ ማለት አሪዮስ ነው ሲጀመር ለልጄ ባል የሚሆን አልነበረም። ግን እህል ውሃና እድል አንዴ ከተሰበረ መመለሻ ስለሌለው ነው እንጂ ችግሩ አላወኩላት። ትምህርት እንደዚህ እጅ ባታጠኙላት አለው ባለኝ ህግም ወስዶ የሚሰጠው ሰው ለፍርድ የሚሰጠው ሰው ይሄ ከሆነ ፍርዱ መግደል ነው። ታዲያ ጋዝ አርከብክፎ ማቃጠል ይሻላል። እስከ መጨረሻው ድረስ መፋረድ ነው የምንፈልገው። የህይወት መስዋዕት መክፈል ካለብን የህይወት መስዋዕት ለመክፈል እኔ ዝግጁ ነኝ። በአርሴማ ሁሉ ነገር ይብቃ። እኛ እንዴት ብለን አባቶቻችንን አጥፈን እንተኛ እስከሚሉ ድረስ ነው እንደዚህ እያለ ነው የሚያሰቃያቸው። እና እንዴትስ እኔ የኢትዮጵያ ህዝብ ይፋረደን ነው የምለው። የዓለም ህዝብ በሙሉ ይህን የሰማ በሙሉ ይፋረደን ነው የምለው። በቃ እሺ፣ እንዴት ነሽ? እንተዋወቅ እስኪ። ማን እንበል? ሜሮን ተከስተ። በጣም ከልብ አድርገን ነው የምናመሰግነው ፈቃደኛ ሆነሽ ይህንን ጉዳይ እንድናወራው። በእኔ የሆነ በሌላ ሰው እንዳይከሰት ይህንን ታሪክ ህዝብ ማወቅ አለበት፣ ሌላው መማር አለበት በሚል ፈቃድሽ ስለሆነ እና ደግሞ እዚህም ቤታችሁ ስለተገኘን ከልብ አድርገን ነው የምናመሰግነው። ክብረት ይስጥልን። እሺ፣ እናመሰግናለን። መልካም። ምንድን ነው የሆነው? እስኪ ታሪኩን ንገሪኝ ከመሰረቱ። እኔ አሁን የሰማሁት በ26 ሰኔ 26 ማታ 3 ሰዓት ነው የነገረችኝ። ልጅሽ? ልጄ። እሺ። አርሴማ የ 14 ዓመት። እሺ። እዛ ጽዳት ሰራ ነበር። ለሊት 11 ተኩል እየወጣሁ ሳይ ስራ ልገባ እየተዘጋጀው ውጪ ጎረቤት ይጠራሻል ብላ ጠራች። እሺ። ከዛ ምን ሆና ነው በዚህ ሰዓት ብዬ ደንግጬ ወጥቼ ስል ውሃ እንደሚደፋ ሰው ንጹህ ውሃ ቆሻሻ ባሌ ላይ ጨመረች እና ተከተለች። እማዬ እኔ ነኝ የጠራሁሽ አለች። ምን ነው ብዬ ስላት አይ ነገ አክም ቤት ትወስጂኛለሽ ስራ እንዳትሄጂ አለች። የምትበሉት የምትጠጡት የለም፣ አጋጣሚ ደግሞ የሆነ እርዳታ ተቀብዬ የመጣሁት ነው እንጂ ቤት ውስጥ ምንም ነገር የለንም ነበር። የምትበሉት የምትጠጡት የለም፣ ስራ እንዴት አቆማለሁ? አባትሽ አለ፣ አባትሽ ይሰድ ስላት አይ እሱ አይወስደኝም። ምን ሆነሽ ነው? ችግር አለ እንዴ? ቀን ደግሞ ፊቷ ተቦጫጭሮ ስጠይቃት መልስ አልሰጣች። ለጎረቤት ሁሉ አስጠየቅኳት፣ ከነገረቻችሁ ጠይቁት ብዬ ማለት ነው። ከዛ ምን ሆነሽ ነው ፊትሽን የሚቧጨረሽ? ሰው አልናገራሽ። አክም ቤት ደግሞ እኔ ስራ አልቀርም፣ አባትሽ ነው ሚዞሽ የሚሄዱ። እሱ አይወስደኝም፣ አባቴ ደፍሮኛል አለች። ከዛ ደነገጥኩ። በቃ ሜዳ አስፓልት ላይ ነው የነገረች። ዛ ምን አልሽ አርሴማ? እርግጠኛ ነሽ እሱ ስላት፣ አዎ። ታዲያ ለምን አልነገርሽኝ? ስላት የህይወታችሁ ፍጻሜ ነው የእናትሽም ያንቺም ብሎ አለኝ አለች። ከዛ እንዴት ዝምት ያለሽ? የፈለገ ነገር ቢመጣ እንዴት ለእኔ ለእናትሽ አትነግሪም? ቀን ሙሉ ደግሞ ቀፎኝ ስጠይቅሽ የነበረው ቀን እንኳ እንዴት አትነግሪም? ለፖሊስ ላመልክት ያለውን ነገር እንዳለ ትናገሪያለሽ? አዎ። እንዴት ነው ምንድነው ያደረገሽ ምናምንም አላልኳትም። በቃ ያችን ለሊት እንደምንም ነጋልኝ እና የሆነ በቃ በመጥረቢያ በይወይ አለኝ። የስጋ መከትከቻ እዛ ጋር ነው። ከዛ ደግሞ መልሼ ልጄ ለእኔ ብላ ህይወት ያሳለፈችው እኔ ደግሞ ይህን ነገር ባደርግ ህግ ያስረኛል፣ የልጄን በደል አያይም ህግ ያስረኛል፣ ይህንንማ ማድረግ የለብኝ ብዬ ራሴን አረጋግቼ ቁጭ ብዬ አደርኩ። ከዛ ማታ እሱ ወዲያ ወጣ። በኋላ ስመጣ አክስቴ ጋር ሄድኩኝና ነገ ስራ እንዳትቀሰቅሽኝ ጉዳይ ያለኝ አልሄድም አልኩ። ምን ሆነሽ ነው ስለኝ አይ ጉዳይ ያለኝ ማስፈጸም ወሬ ካወራው ከተናገር ኃይለኝነትም ስላለበት ይገለናል። ከእሱ ጋርም አንድ ሁለት ይባላሉ። መጀመሪያ ልጄን ይደፋል፣ ከዛ እኔ እንደፋኝና ይጠፋል። ቺ ትንሽ ልጅ ደግሞ ይዞ ሄዶ ይጫወትብኛል። ለማንም ሰው አልተናገርኩም። አደርኩ እንደምንም ነጋዴ ደሪት። ሰኞ ማግስት ዝናብ በጣም ሲዘንብ ነበር። አክም ቤት ቀጠሮ ነበረው። አክም ቤት ኪዳል እኔ አብሬ ካልሄድ ምን ሆነሽ ነው ለምድሎማቴች ስለኝ አይ ትንሽ ቡና ጠጡ ቦታ አለች ቀበሌ የሰጠኝ መንቀሳቀሻ አጥቼ ዘግቼው ነበር እና
እሱም ዲዝ ቀበሌው ለሌላ ሰው ሊሰጥብኝ ነው አሰራሽ እሱም ተስፈጽማለው አለ ነው አውሽ በቃ ኒያ ክቤት ዲዳው እሱም በላሽ አይጠጣ ክንዴት ይጣ ለክሱ ሲወጣ ዲዝናብ ጃንጥላና ጃኬት ደርቤ ሲወጣ የወረ የሰፈር ሴቶች ውሃ እንደዚህ ወር ምናምን ነው የሚጠፋውኛ ጋር ሜሮና ቴጂም ሲሉ የልቴጂ ነው ወረዳና መልክ ምንድነው የምታበልኩት ውሃ እሺ ንዑድ አብራችሁ ነው ወረዳ አመለከትን ሲቆዩብኝ ያው ውስጤ ነገር ስላለ መታገስ አቃተኝና እየሮጥኩጣ ልክ ከዚህ ሰውጣ እሱ መጣ ተጠራጥ መጥቶ የልቴጂ ነው ሲለኝ አይ ውሃና መልክት ብለዋል ውሃ ወር ነው የሞላው ስለው እሺ እሺ አለኝና ለሄድ ከዛ ከሴቶቹ ጋር ተሰብስበን ውሃውን አመለከትንና ወደታች ቆዩብኝ በቃ እየሄዱ ነው ሴቶቹ ግን እኔ ስለቸኮልኩኝ በሉ እናንተ ጉዳይ አለኝ ብላ ሄዳለች በሉት እት እንደሄድኩ እንዳትነቁታልኩና ቆርቆሮ ሰፍራለች ደወልኩላታስቴ ጉዶኛለሁ በሶስ ስናደር በሶስ ቃደ ልጄ ደስ ተበላሽታች አባቴ እንደዚህ ያለኛለች ከዛ በኋላ ራሴን መቆጣጠር አቃተኝ ከዛ ተረጋጊ ድምጽ ቀንሶ አይቅርታ እንዴት ይሻላል ታዲያ ስትለኝ አይ እኔ ግራ ገባኝ የሰፈር ሰው አልተናገሩም መጀመሪያ ክንፌት ነው ሞስዳት ወይስ ፖሊስ ጋር ነው ሞስዳት አካሄዱ ግራ ገብቶኛል ጭቀ ይመጣው አልኳት እንዴት ይሻላል ታዲያ የዚህ ወረዳ ጦራይሎች ሆናል ጦራይሎች እንዴ ስትለኝ ሴቶችና ህጻናት እና ምን እንዳለ አደረጃጀት ተሰራለው ግን በቃ ድንጋጤ ውስጥ ስላለ ወረዳው ውስጥ ሴቶችና ህጻናት እንዳለ ጠፋብኝ ከዛ ለሚመለከተው አካል የቀጠና ብሎክ አመራራችን አለ ለሱ ጋር ሊሄድ ይችላል በቃ እንደውም ነው የሚደርችኝና ወደሱ ጋር ይሄ ልክ እዛ ሲሄድ ቢሮ የለም ወደ ቀጠና ወርዷል አለ በሰው ስልክ ደወልኩለትና አረስንታየው ባስቸኳይ ጉዳይ አለኝ ይፈልጋል በሩ ቁልፍ የለው በዛ ሰዓት ለካ እሱ ለሊት እየከፈተ ሊይዟት ልጣ ከእንቅልፏ ላይ ከተኛችበት እየቀሰቀሰ ማለት ከዛ እሱ ሲመጣ አረስንታየው ልጄን እንደዚህ አበላሽቶታል በቁጥጥር ስር አውሉልኝና እንደፈለኩ አክቤት ውስጥ ጄት እንደበላ ሲል ተረጋጊ እኛም እኮ ወጣት ማንከል ላይ እንደዚህ የሚባል ነው ብሎ አጨረሰልኝ ከዛ በቃ ሳትኩኝ ራሴ ለምን ሰው ወልዷል እንዴት ሰምቶ ሰው ዝም እንዴት ይላል ሰምቷል ስንታየ ይሄ እሱ ጋር የሰሚ ሰሚ ነው የሰማው ሲጠየቅ ፖሊስ ጣቢያ ተጠርቶ ተጠይቋል እሱ የሰሚ ሰሚ ነው በና ሆኗል አልሆነም የሚል ነው እነሱ ጥርጣሬ ነው እኔ ግን ልጄ በነገረችኝ ነው ያሰብኩት እንደዚህ ያደርጋል ብዬ ጭራሽ አስቤ አላቅም ግን ለልጆቼ ብዬ ነው ውሻው የምኖረው እሷን ያላመንኩ እሷን እንትን ያላልኩኝ ምን ማድረግ እችላለሁ ብዬ ሄድኩኝ በኋላ እሱ ወደ ቤት ሲገባ አይቼዋለሁ እና አሁን ያዙልኝ አልኳቸው ልክ ስንመጣ የለም እሱ መጥቶ ሄደ እንዴ ስላት አዎ ሄደ ምን ብሎሽ ሄደ ሲላት ፊቷ ተቦጫጭሮ ስለነበረ ከልጆች ጋር ኳስ ስጫወት እነሱ ናቸው የቦጫጨሩኝ በይ አላት አስፈራርቷት ድጋሚ ወጣ እሱ ወደ አክር ቤት ሄደ ከዛ ስመለስ የለም ብዬ ለፖሊሶቹ ደወልኩላቸው እስቲ ደውይለት ሲሉ ደወልኩለት ስደውልለት አክም ቤት ልሄድ ብዬ እኮ አክም ቤት አየሁ ደበረኝ ስራ ቦታ ነኝ ያለ ጥበቃ ነው የሚሰራው በወጣት ማዕከል ቢሪሙ እዛ ነው ያለው ስለው አዋለኝ ፓትሮል ምናምን ተዘጋጅቶ ስለነበረ ወጣት ማዕከል ነኝ ብሏል ሲሉ ነይ እንሂዳሉኛ በፓትሮል ተጭነን ወጣት ማዕከል ሄድ እዛ ሲሄድ የለም ወይኔ በቃ የሰውዬ ነቃ ከእጃችን አመለጣ እናገኘውም ብዬ ውስጤ ፍራት ፍራት አለ በኋላ ስራ አስኪያጁ ደውልለትና የት ነው በለው ምን ሆናችሁ ነው ችግር አለ ሲል አይ ከኔ ጋር ተጣርቶ ነው አልኩት ወሬው እንዳይባዛ ብዬ ማለት ነው እንዳይጠፋ ነው መሰማቱ ሳይሆን አንዴ ከጠፋ ማግኘት አልችልም ሙያተኛ ነው ቲያትር ምናምን ይሰራል ለራሱን ቀይሮ መጥቶ ድጋሚ ያጠፋናል ብለው ነገር ውስጤ ስጋ ስላለ ማለት ነው ከዛ ሄድን እዛም ስንሄድ የለም አሉ ተደወለለት አስቸኳይ ግምገማ ወይ ስብሰባ አለ ብለ እንዲመጣ አድርግልኝ አሉት ፖሊሶቹ ነበሩ ደወለለት የት ነው ሲለው የካቲት 12 እና ከዛ መልስ ደግሞ ጥቁር አንበሳ ሄዳለሁ ፍራሴ ተደረግ ስለተባልኩ ወደዛ ልሄድ ነው እሺ በቃ ስትመጣ አስቸኳይ ጉዳይ አለ ናዚ ትፈልጋለ ስራ ቦታ ግምገማ እና ስብሰባ ማለት አስቸኳይ ነው የመጣው የወረደው ብሎ አሉት እሺ አሉ ስልኩ ዘጋው ከዛ አሁን ልጅቷ ህክምና ማግኘት አለባት አለ የጸጥታ አላፊ ህክምና ማግኘት አለባት እሺ ግን እሱ መያዝ አለበት ይሄኔ እሱ እየተከተለኝ ነው እያየን ነው በቃ እየተከታተለኝ አታውቁትም እሱን አሉ ችግር የለውም አንቺ ተረጋጊ ልጅቷን እዚህ ጋር እንጫና ሲሉኝ እዚህ ጋር አትጩም የሰፈር ሰው ከሰማ አንዴ ያመልጠኛል ይሄ ሰው ካመለጠ ደግሞ በቃ የልጄም ህይወት ገና ህክምና አንዴ ያበላሽቷታል ፍትህም ምንም አላገኝም ይሄስ እሺ በቃ ሰው አለሽ ቤት አንኛው በቃ አስፋልት ላይ እንጫናታል ምን ጓደኛዬ ጋር ደወልኩላት ይዘሻት ውጪ ያለባብሻትና ቡና ማፈላበት ጋር ይዘሻት ይጫቋል ከዛ ይሻት ሄድኩኝ ፖሊስ መምሪያ የደቡብ ክፍለ ከተማ ነበር የደታ ክፍለ ከተማ አምስተኛ ጋር እዛ ይዘውን ሄዱ ከዛ እዛ ቃሏን ስትሰጥ ቁጭ ብዬ ሳዳምጥ ከ7 አመት ጀምሮ ነው አለች የጀመረኝ አለች
7 ዓመት ጀምሮ ስንት አመት ሆነው? 14 አሁን 14 አመት። ስለዚህ 7 ዓመት ሙሉ ማለት 7 ዓመት ያለው ጀመረኛለች። ከዛ ቆይቶ ደግሞ አራተኛ ክፍል ይያለች ይያሰቃይች። በቃ ምንም እንዲተውም ያልፈማቸው። ከዛ እንዴት ለእናትሽ ታቃለች ወዴታልና አታቅም ሷ አይሰማችሁ ነገር የለም። ስትተኛ እና ዲስትገላበት እንዳትሰማ መጋረጃ ዘግቶናት የመጨረሻ ድርጊቱን የፈጸመበት በ25 ለ26 አጥቢያ ሁዳ አጥቢያ ማለት ነው። ቅዳሜ ላይ 10 ሰዓት ላይ ቁስቁስ ይዟት ይወጣ። አንዴ ብሎኬት ታመጫለሽ አንዴ እጀት ታመጫለሽ ያለ እየቀሰቀሰ ይዟት ይሄን ነው ይዟት የሚያደርገው። ወጣት ማለት የሚሰራበት ቦታ ላይ ነው ድርጊቱን የፈጸመው። እና በቃ እኔ እንዲህ ነው ብዬ ራሱ ለመናገር በጣም ይከብደኛል። የተጠቀመባት በፊት ትቷ ሁሉ ሳይቀን ይለቅ ውሃ እየደፋብኝ ያለች አፍኑ ለፖሊሶች ውስጥ ነገር የሰማሁት እኔ ውሃ እየደፋብኝ ማለት በጣም ሀይላንድ 5 ሁለት ሊትር ሀይላንድ 5 ሊትር አዘጋጅቶ ውሃ መሬት ፍራን ማዳበሪያ አንጥፎን ማለት ለመርማሪዎች ውስጥ ነገር ነው የሰማሁት። በጨረሻ ላይ ሲያቅተኝ ውጪ ብሎ አስወጡ መርማሪዎች። ውሃ እየደፋባት አፍኗት ነው። ከዛ በኋላ ራሴን አላቅም ማለች። መድኃኒት ሁሉ ይሰጠኝ ነበር አለች። ወላጅ አባቷ ነው ግን ነው አባቷ ነው። ያው 14 ዓመታችን ላይ በጀመረ ይሉስ ሌላ ወደ አለቅ ግን ያው መጀመሪያ ልጅ እናት ነን። በምን አይነት አጋጣሚ ነው የተገናኘን? ያው በመሀል ብንጣላ ምንም ብንል ያው የልጅቷ እድሜ ነው። ማታ ሳልፒች ሻይ ምናምን ሸጥ ነበር ነው ያላ በርጋ። አሀ እዚህ ነው ያላ? አዎ አዎ። ተወዛዋዥ ነበር እሱ። ተወዛዋዥ ነበር? አዎ ብሔራዊ ቲያትር ምናምንም ሰርቷል። እውነትሽ ነው? እሺ ከቴድሮስ ራዕይ ጋር ምናምን ሰርቷል። ቴድሮስ ራዕይ ቲያትር? የቴድሮስ ራዕይ ቲያትሩ ላይም ሰርቷል? ሰርቷል። በቃ የዛን ሰዓት ያው ልጅቷ ደግሞ አግኝታችሁ የበለጠ ትብትሏ ዝርዝሩ እሷ ትላለች። እኔ ብዙም በቃ ማዳመጥ አልቻልኩም። ይከብደኛል። እንደው በመሀል ምንም የተለየ ነገር ያየሽውም ነገር የጠረጠርሽው ነገር የለም? ግን እና ይቆጣታል። የምትሰራው ነገር አያስደስቶ ከልጆች ጋር አትጫወት ቁጥጥ ስትል አርሴባ እያለ ነው ቢጠራት። በቃ ለካ ለልጆች ጋር እንዳታወራ እንዳትናገር እሱ እየተከታተላት ነው። እኔ አልገባኝ ጭራሽ አላሰብኩትም። አሁን እሷ ባትነግረኝ ከዚህ የባሰ ነገር ነው በቃ እንትን የሚለው እንጂ ምንም አላወቅኩም። እኔ የነቃውበትም ነገር አልነበረም። እና ገላታለሁ እናትሽን አንቺን ጀምርሽ እና ከዛ እናትሽ ጨርሼ ደግሞ መጥቼ አንቺን ጨርስሻለሁ ብሎ ነው ያለ። እናቴ እንዳይገልብኝ ነው። አሁን እንኳን ታስሯት ተብላ አታምኑም። ውስጧ ፍርሃት አለ ያለችበት ቦታ አሁን የት ነው ያለችው? ማገገኛ ወሰዷት። የት ነው ለታ አካባቢ ለማየት ራሱ ስፈልግ የሚያመጡልኝ ፖሊስ መምሪያ ነው። ክፍለ ከተማ ማለት ፖሊስ መምሪያ ነው ፈጣው። የድሮ ክፍለ ከተማ ነበር። ሴቶችና ህጻናት አለ እዛ። መርማሪው ነው ደውሎም በስልክ የሚያገናኘኝ። እኔ እሷን እንደ ልቤ በፈለግኩ ሰዓት አሁን ትንሿ ልጅ የሆነ ነገር ሰርተ ስሰጣ ለእርሴ ባይሸዲ ትለኛል። ማየት ትፈልጋለች ትውነቱ። እሷ ታናሽ ትንሿ ቅድሚያ እያቸዋለች። ሁለት ልጅ ነው ያላችሁ? ትንሿ ስንት አመቷ ነው? 7 አመቷ። አናፍቃለች እሷ? እሷም በጣም ናፍቃለች። እንዲሁም ማለች በቀደም ስትነግረኝ የሞላ አንቺ አጋንንትሽ አለቀቀም እያለ ይቆጣት ነበር። እማዬ ምን እንዳደረጋት አላቅም ማለች እና በርሚል ውስጥ ወስጄ ይከትሻለሁ ብሎ ሲላ ሰምቻለሁ። ለእማዬ ለምናት ነገያት ስላት የአንቺ ምርቅ ኬጂ ትመረቅ ነበር ና ምርቃትሽ ይለፍ ከዛ በኋላ ነው ብነግራት ትላለችኝ አለች። ያው ቅርብ ጊዜ ነው የነገረችኝ። ያው ከመርማሪዎቹ ጋር ጨርሼ ቤት ከመጣ በኋላ ማለት ምን እንዳደረጋት አላውቅም እንጂ ታለቅሳለች አለች። በሰበብ ልጅቷን የሚያስወጣበት መንገድ ሲፈልግ ቴኳንዶ ሁሉ አስገብቷታል። የ7 አመቷ ልጅ ባለ ሱ የሚሰራበት እና እኔ እጣላው ነበር። 11 ሰዓት ተኩል ነው ቴኳንዶ የምትገባው ሲለው 12 ተኩል ከመሸ በኋላ ትብጣ ይላል። ስታደርስ ቀን ነው ሰው ያያት አለች ልጅ። ስትመጣ ግን ለሳ 3 ሰዓት ላይ ራስ ካምጣ እያልን እንጣላለን። በቃ እንጨቃጨቃለን። ሰላም የለን። በልጅቷ ሲጀመር እኔ በእንደዚህ ያላስበውም እንጂ ልጅቷ ላይ የሚያደርገው ጫና እኔ ጎረቤትም የሚያቀሩ በቃ ሁሌ ይከራከሯል። እሷ እኮ ትልቅ ስለሆነች ሏች እሷ ላይ አይንሽ እንዳፈጫለች ምናምን ይለኛል። ለካ እሱ እኔ አላወቅኩም። ይህን ታሪክ ስንት ክፍል ተማሪ ነች? ከ7 ወደ 8 ነው አሁን ያለፈችው። ወደ 8 ሄዳ ትምህርት ቤት ራሱ መንባሯ የሉ ነገር ይዛል ትምህርት ቤት ሰርተፍ ከሌላ መታ ስገባ እንዴት እንደሆንኩ እኔ
ችግሯን አላወቅኩላት ትምህርት እንደዚህ እጅቸውን ባታጠኙላት አለሁ ባለኛ ትልላት አለሁ ግን በቃ ውስጧ ችግር ስላለ እንዴት አድርጋ ትተንፍስ? አሁን እንዴት ነች? ጤንነቷ እንዴት ነች? ምንድን ነው አሁን አካሏ ሳይደረስ? ቀጠሯላት መድኃኒት ሰጥቷት ነበር ለ28 ቀን ነው። እዛ ራሱ የታከመች ነበር ወደ 13 መድኃኒት ነው ልጅ ብዬ የዋጠችው ማለት ነው። ነገ ቀጠሯላ ነገ ማማቅ በየጊዜው በቃ እዛ እንግዲህ በጠራ ሰዓት ይጠቀምባታል። አዴ ጸበል እያለ ይዟቸው ይወጣል። ከትንሿ ጋር ትንሿን ጸበል ያስቀምጥና እንደገና እሷን እየጎተተ የሚሰራበት ቦታ ይዟት ይመጣል። እኔ እዚህ ጋር ቡና ጠጡ ነበረኝ እና ዱቤ የሰጠሁ ነው። ያው በቂ መቀሳቀሻ ስላልነበረኝ ቤትም ያው የእሱ ደሞዝ የሚረባ አይደለም። አልበቃ ሲል ቤቱንም መስሪያ ሳጣ ዘጋሁት። ከዛ ጽዳት ተቀጥሬ ዋናው መስሪያ ቤት እዚህ መብራት አይላለ በኤጀንሲ 1200 ጠዋት 11 ተኩል ወጥቼ እሱንም ያው ይህን ጉዳይ ከሰማሁ ጀምሮ አልገባውም። ገና አንድ ወር ነበር ከጀመሩ ሰዎችቸው አሁን አበራሮች ናቸው። የብሎክ አደረጃጀት ታሪፋለች። እሷም ለብላ በሰበተው ብራቦት ተሰጥቶ ከዛ በሱ የተንቀሳቀስኩት በእሷ ነው የምትንቀሳቀሽ። እጅሽ ላይ ምንም የለም። በሱ ነው የምንቀሳቀሰው። እሷ አስተባብሯ ይዛ መጣች። ከወረዳ በእነሱ ነው መንቀሳቀስ የጀመርኩ። ቤት እዚሁ ነው እንዳለ ያላችሁት? የት ነበራችሁ እናንተ? አንቺ ሴት ነበርሽ እዚሁ ነው አንቺ የሚያላችሁ? በፊት ተከራይተን ነበር። ያው አቅም የእሱም እንደ ልቡ ወጥቶ አይሰራም። እንትን ሲል ካለው ችግር አንጻር እኔ ጋ ብላ እሷ ጋር እናቴ ጋር እናታችሁ ጋር ተመለሰች። እሱም እዚህ ይመጣ ነበር? እዚሁ ነበር ወጣሁና ያው እሷ ስጨርስ እሷ ለኛ ቀበሌ የሆነ መፍትሄ እስኪሰጥሽ ድረስ በዳዳ ተይዣለሁ። መፍትሄ እስክታገኝ ድረስ እስከዛ ድረስ እንትን ብላ እሷ በክራይ ነው የምትኖረው። እሳቸው ለቀቁ አንቺ እዚህ? በህግ ተይዟል ጉዳዩ? ጉዳዩ የመድኃኒዓለም ዕለት ነው። ያው ወር ሆኗል። እስከ ወር ድረስ ግን ጊዜ መሰጠት አልነበረበትም እንደኔ በቃ ማለት። እሺ፣ የሚያስፈልገው ማስረጃ የህክምና ማስረጃ። ለአንድ ሰው ደግሞ ወንጀል ሲሰራ እንደዚህ አይነት ነገር ሲያደርግ ሰው አስቀምጦ አያደርግም አይደል? የልጅቷ ቃል በቂ ነው። እኔ እናቷም አልችለው እሷ የቻለችው ገብቷል። የህክምና ማስረጃ የሚያስፈልገውን ነገር ሁሉ አለ ተሰጥቷቸዋል። ጋንዲ በእጅ ያደረሰኝም እንጂ የጥቁር አንበሳ አስተርጉመሻች ተብሎ ኮፒ አድርጌ አስቀርቻለሁ ለራሴ። እኔ ጋር አለ በእጄ ማለት ነው። በቃ ይሄ ወሩን ሙሉ ምንም አይነት መፍትሄ ሳይገኝ በጊዜ ቀጠሮ ብቻ እሱ ተመችቶትም ሊሆን ይችላል እዛ ውስጥ ያለው። እዚህ ጋር ግን እኔ የልጄ ህይወት ተበላሽቷል። ሁለት ይሄ ሁሉ ችግር ደርሶባል። እናትም እህትም አያትም አክስቶቿን አታሪ እዛ ቦታ ላይ ያለችው አንድ ቀን ተለይታ ከጎን ያድራ አታውቅም። ልጅቷ ቢያንስ ወደ ቤተሰብ መቀላቀል አለባት አይምሯ። ትናንት አሁን ደውሎ ሲያገናኙ እያለቀሰች ነበር። ምግብ ምናምን ሳይሆን እሷ ሰው ትወዳለች። በቃ የሰው እንትን በጣም ጉጉት አላት ሰው ለማየት ማለት ነው። ስለዚህ ውሳኔ ቶሎ ውሳኔ ፍትህ በቃ አግኝቼ እኔ ልጄ ወደ እኔ እንዲሰጡኝ ነው። በቃ ራበንም ጠማንም እኔ ጋር እንድትሆን ብቻ ነው የምፈልገው። ትመጣለች። አይ ማገገኛ እዛ መሆኗ ጥሩ ነው። እሺ፣ አሁን የደረሰባትን ስነ ልቦናዊ ጉዳት፣ አካላዊ ጉዳት ታገግማለች። አሁን 22 አካባቢ የተባለውን እናውቀዋለን። የጠንክራ ለምዳ እስክትወጣ ድረስ ትንሽ ጊዜ ትቀምጣለች። እዛ መሆኗ አትጎዳም። እሺ፣ ምክንያቱም ስነ ልቦናዋ ታድሶ አስፈላጊው ነገር ተደርጎላት ነው የምትወጣው። እንዲህ ያለ ጉዳይ ሲገጥም ሁሉም ልጆች ማገገሚያ ይገባሉ። እሺ፣ ማገገሚያ ገብተው ስነ ልቦናቸው ታክሞ አካላዊም ጉዳት ካለባቸው እሱ ነገር በሙሉ ታይቶ ከዛ ደግሞ አይ በቃ በቂ ነው፣ ከዚህ በኋላ ደግሞ ከቤተሰብ ጋር ይቀላቀሉ ሲባል ያው የቤተሰብን ፍቅር ስለሚያስፈልግ አንቺ እንዳልሽው የቤተሰብን ፍቅር ስለሚያስፈልግ ይመጣሉ ማለት ነው። በእኔ ልጅ ይብቃ ነው የምለው። ሌላ ምንም የምለው ነገር የለም። ፍትህ ይስተካከል በቃ። ይኸው 5 ዓመት 6 ዓመት ታስረው ነው የሚወጡት። በእኔ ልጅ ይብቃ ነው። እኛ የምንችለው ስቃይ ይበቃናል። በቃ እኔ ከዚህ በላይ ምንም የምለው ነገር የለም። ፍትህ አግባብ አይደለም። በቃ ይስተካከል። ታስረው አምሮባቸው ወጥተው ይኸው ከቤተሰብ ተቀላቅለው የሚኖር ስንት አለ። ግን ያ አይደለም መሆን ያለበት። በቃ ፍትህ አካል መስተካከል አለበት። ሰላም፣ እንዴት ነዎት? እንተዋወቅ እስኪ፣ ስሞት ማንን በል? የሜሮን እናት ነዎት? ለአርሴማ አያት ነዎት ማለት ነው። ያው የሰማነው ነገር ልብ ሰባሪ ነው። ምንም እንዲህ ነው እያለን ማሰማመር አይጠበቅብንም።
እንግዲህ እንዴት እንደምገልጸው አላውቅም። እንዴ ያለውን ነገር በተደጋጋሚ እየሰማን ነው። በጣም የሚደንቀው ደግሞ አንድ ክፍለ ከተማ ውስጥ የሰማነው ታሪክ ነው። የሚገርም ነው። እንግዲህ እስቲ ምናልባት በኋላ ራይልም ትነግረን ይሆናል። ግን ያው ፈቃደኛ ሆናችሁ እናንተ እንዴ ያለው ነገር በእኛ ይብቃ፣ ነገም ጎረቤት ላይ ሊከሰት ይችላል፣ ነገም ሌላ ቤት ላይ ሊከሰት ይችላል፣ ስለዚህ ሰው ይሄንን ታሪክ መስማት አለበት ብላችሁ ፈቅዳችሁ ስለጠራችሁንና እናንተ ጋር ስለመጣን ከልብ አድርገን ነው የምናመሰግነው። በእኛ ማህበረሰብ ውስጥ እንዲህ ያለው ታሪክ ማንም ሰው እንዳይሰማ ከቤት እንዳይወጣ ተብሎ ነው የሚደበቀው። እናንተን በዚህ አጋጣሚ ማድነቅ እንፈልጋለን፣ ለሌላው መማሪያ እንዲሆን። ምንድን ነው የሆነው ነገር? ምንድን ነው እርስዎ እንዴት ነበር የሰሙት? እኔ ሕክምና አለኝ፣ የካንሰር ታማሚ ነኝ እና በ28 ቀጠሮ ነበረኝ። ኬሞ ይወስዳሉ? ኬሞ ሲጄ ጨርሼ አሁን ደግሞ የ5 ዓመቱን የታብሌቱን ኬሞ እየወሰድኩ ነው እና መጣሁኝ። ቀጥታ ወደዚህም አልመጣ ወደ ጥቁር አንበሳ ገባሁኝ። ሰዓትም ረፍዶ ስለነበረ እዛ ቪዥንም እዛም ምርመራ ነበረኝ። እነሱን ጨራረስኩና ወደ ጥቁር አንበሳ ገባሁ። ከዛ እኔ ወደ ቤት አልመጣም፣ እስቲ አይናችሁን እንኳን አይቼ ልምጣና ነይ ብዬ ጠራኋት። መለሳለሁኝ ብዬ ማለት ነው። እርሱ ሌላ ቦታ ነው የሚኖሩት? ሌላ ቦታ ነው የሚኖሩት፣ እዚህ አይደለም። እዚህ ስታመም እዚህ መመጣለሁ፣ እዛም በየቦታው ነው መንከራተት። እዛ ምክንያት ምን ተፈጠረ መሰለ፣ አንድ ጎረቤት አለቻት ፋሲካ የምትባል፣ ከእሷ ጋር ነበር የመጣችው እና እኔ በጣም ርቦኝ ስለነበር ምግብ እንብላ አልኳቸው እና የሆነ ክበብ ገባን እዛ ቪዥን ውስጥ። እዛ ምግብ ስንበላ ደስተኛ አይደለችም፣ የሆነ ነገር መስላለች። እንዴ ልጄ እያደር እያነሽ ና አፈር እየመሰልሽ ነው እንዴ የምትሄጂው? ምንድን ነው ልጆቹ ደህና አይደሉም ወይ ስል ደህና ናቸው አለ። እሺ አልኩና እኔ በላሁን። የቀረበውንም እሷም አልበላችሁም ዝም ብላ ቀመሰች። ፋሲካም ሻይ ነው የምጠጣው ጾም ነው ብላ አልበላችም ነበር። በዛ ምክንያት እኔ የበላሁና ግን ውስጤ የሆነ የሚነግርህ ነገር አለ፣ የሆነ ችግር አለ ወይ ርዋቸው ይሆናል ጠምቷቸው ይሆናል ምን ሆነው ነው ብዬ ወጣን። ከዛና በቃ እንግዲህ ምርመራ አለኝ፣ ምርመራዬን ከቻልኩ ተመርመር ሄዳለሁ፣ አለብዛ እኔ አላድርም፣ ወደ ሻሸመኔ ነው የምሄደው አልኳት። በኋላ ስላት ፋሲካ ጎረቤታችን ናት፣ እቴቴ ያለችኝ ጥቁር አንበሳ በር ላይ ጠጋ ብላ ግንቡ ጋር ቆምንና አንድ ነገር አለ፣ ደስ የሚል ዜና አይደለም ግን አስደንጋጭም ቢሆን አንቺ መስማት ስላለብሽ መስማት አለብሽ አለች። እኔ ምንድን ነው እንግዲህ ብዙ ጊዜ ከእህቴ ጋር ተጣልታ ነው ወይ የሆነ ችግር ደርሶባቸው ነው ወይ ረቧቸው ነው ወይም ደግሞ አየለ ማለት አሪዮስ ነው ሲጀመር ለልጄ ባል የሚሆን አልነበረም። ግን እህል ውሃና እድል አንዴ ከተሰበረ መመለሻ ስለሌለው ነው እንጂ እሱ ለእኔ ልጅ ባል መሆን አይችልም ነበር። እሱ የሆነ ነገር ያጠፋና የተያዘ ነገር ነበር መስሎ የተጠራጠርኩትና እንደዚህ ነው ላስተኒ ምንድን ነው ለምንም አልሆንም ባይለች። እኔ ስኳርም ታማሚ ነኝ፣ ተጓዳኝ በሽታዎች አሉብኝ እና ከስጋት አኳያ ስትጨነቅ አትጨነቅ፣ በቃ እግዚአብሔር ያለው ነው የሚሆነው። እኔ ጠንካራ ነኝ፣ በጣም ጠንካራ ነኝ፣ ለእኔ ንገሪኝ ችግሩን ስላት አሴማን እንዲህ አልኳት አላለ አየለ አልኳት። አዎ በቃ እምለውን ግራ ገባኝ። ይህን ያህል ጊዜ የሚያሰቃያት ግን አልመሰለኝም ነበርና የለት ከሆነ እንዴት ይሆናል? እንዴት ድመት ነው ውሻ ነው ልጁን የሚበላ? ይሄ ሰው እንደዚህ ያደርጋል እንዴ? እኔ እኮ ድሮም ልጄ ተይ ብዬሽ ነበር አልኩና እሷን ስል እሷም አልቀሳ ዝም አለች። ያው ተለቃቅሰን ዝም አልን። ምን ቤት ብዬ ወደ ልጆቼ ምን ብዬ እሄዳለሁ? በቃ እንሂድ እስቲ ልጅቷ የት ነው ያለችው ስላት ወደ ማቆያ አሁን ወሰዷት። እኔ ድረሽ ድረሽ ይሉኝ ነበር፣ የሆስፒታሉ ስለሚበልጥብኝ ነው የገባ። ምን ነው በቀረብኝ ኖሮ ብዬ ይህንን ስላት በቃ ወደ ቤት እንመለስና እስቲ ህግ ምን እንደሚል እኔው እኔ ይቅርብኝ ህክምናውም ሁሉም ይቅርብኝና እንሂድ አልኩና ተነስቼ ወደ ቤት መጣን። ስንመጣ ምንም የምትሰማው ነገር ሁሉም ደስ አይልም። ያለውን ነገር እሷ እንደውም ፍትት ብላ ብዙም አልነገረችኝም። እህቴም አለች የእህቴ ባልም ያለውን ነገር እነሱ ዘርዝረው ነገሩኝ። በቃ ማመን እስከሚያቀትህ ድረስ ማለት ነው። እንደው ልጅ ተንከባክበው አሳድገህ ባይኖርህም እቅፍ አድርገህ በሙቀትም ይዘህ ልጅህን ስታሳድገው ነው እንጂ በማይገባ በገዛ ልጅ ካልጠፋለት ሴት ድሮም ያመንዝራ መንፈስ አለው ልጁ ይታወቃል።
እንዴት በገዛ ልጁ ላይ ይሄንን በደል ይበድላል በሚል እንዲሁ አደረን። በማክስቱ ተነስተን ያው ብዙም ሷ ጆሮዋ ችግር አልሰላለ ተያይዘን እህቴ ምንም ጎረቤትም ተያይዘን ወደ ጣቢያ ተመለሰን። ሄድን ያለውን ነገር ከጣቢያ እንደገና ተቀበልኩ። ልጅቷ ትምጣና ምስክር ቃሏንም ትሰጣለች። ታገኛታላችሁ አሉ። አመጣት። ልጅቷ ስትናገር ይዘገንናል። እኛ እንደ ወዴት እየሄድን ነው? ምን አይነት ዓለም ውስጥ ነው ያለ ነው? እንዴት እንደው የሰባት አመት ልጅ አስተካክላ ምግብ የማትበላ ልጅ፣ ቀና ብላ ሰው የማታይ ልጅ እንዴት እንዲህ አይነት ስቃይ ደርስባት? አርስዬ ምንድን ነው እንዴት ነው እስቲ ለኔ ንገሪኝ፣ ምንድን ነው ችግሩ ስላት፣ ቴቴ ፈርቼ እኮ ነው እሷ ማማን ወልዳ ተኝታ መሬት እንደዚህ ያደረገኝ ነበር ሶስት ጊዜ አለች። አንደኛ ክፍል ላይ ማለት ነው። አንደኛ ክፍል ገና ስትገባ ማለት ነው። ከዛ ሳልኳት እንዴት ለእኔ ያልነገርሽ? እንግዲህ እኔ እናቷን እንዳይገልባት ብላ ካልሆነ እኔ ምን አይነት ሰው እንደሆንኩ ታውቃለች ልጅቷ። አልመለስም ለምንም ነገር። እንዲሁ ነው የሚያሰቃይሽ ሁሌ ስላት፣ አዎ ጸበል ይላል። እኔ አሁን እዚህ ታሜ እነሱ ጋር ሳድር ሌሊት 10 ሰዓት ተነስቶ አልነሳ ካሉት ውሃ ይደፋባቸዋል። ውሃ በቃ ብድግ ያደርግና ውሃ የሚተኙበትም ለግኛው የትኛው መኝታቸው ነው እዛው ላይ ውሃ ይደፋባቸዋል፣ እዛው ላይ ይመታቸዋል። ተነስቶ ይዟቸው በርግዶ ቤቱን ይሄዳል። አየለ ጸበል እኔ ማቀበ ክርስትና 3 ቀን ይጠመቃል፣ ካልሆነ 14 ቀን ትጠመቃለ። አለበለዛ ግን ሱባኤ ነው መግባት ካለብን ሱባኤ ነው ገብተ የምትጠቀመው። እንዴት ነው የእናንተ እምነት የተለየ እምነት ነው ወይ? ያለባቸውን ሴጣን አታውቂም አንቺ። አንቺማ አባሪያቸው ነሽ ለነሱ አለ። ለእኔ ማለት ነው መሳደብህ መሆኑ ነው ስለው፣ አይ አይደለም ውልዬ፣ አንቺ እኮ ስለማታውቂ ነው ውልዬ እየተሰቃየው ነው ያለው። ለሊት የተኙ መሰለሽ? እናትየውም እኮ ብዙ ችግር አለባት አለኝ። ልጄን እኔ ነኝ የማሳደጋት እኔ ነኝ ያልኳት። ከጆሮዋ ችግር ውጭ ምንም አይነት ችግር የለባትም። ምን ማለት ነው ይሄ ያልኩት? ጸበል ጸበል ወደር የለውም። ጸበል ሳይሆን ጸበሉን ምክንያት እያደረገ ሽፋን አድርጎ ልጅቷን የማሰቃየት ነው። አሁን ልጅቷ መትረፏን አይደለም ወንድሞቼ ማየት ያለባቸው። አፏ ውስጥ ጨርቅ ጠቅጥቆ ውሃ እየደፋ በጎማ እየቀጠቀጠ እንዲህ አይነት ስጋ እንዴት እኔ በምንም አይነት አይቼ አላውቅም እንዲህ አይነት ነገር በምንም አይነት ተአምር እኔ እንደዚህ አይነት ነገር እኔ እንግዲህ አሁን 54 ዓመቴ ነው። እኔ ብዙ ነገር አሳልፌያለሁ። ድህነት አውቃለሁ፣ ኖሮኝም አውቃለሁ፣ ተቸግሬም አለሁ። ግን እንደዚህ አይነት ነገር እኔ በደል አይቼ አላውቅም፣ ያውም በወላጅ አባት ማለት ነው። ምን አድርገህ ነው በምን ምክንያት ነው እንደዚህ አድርጎሽ የሚያደርግ ስላት፣ እናቴን ይገልብኛል፣ ብንራብም አብረን እንራብ አለች። አሁንም ይገልብኛል ቴቴ፣ ጥለሻት እንዳትሄጂ እስከ ማለት ነው የደረሰ። ቡሩንዲ ካጠገቧ እንዳይለያት ብላኛለች። ቡሩንዲ ማለት የእህቴ ባል ነው። እሱ ጠፍቶ ከእስር ቤትም ጠፍቶ መጥቶ እናቴን ይገላታል። እኔሽ እዚህ ሆኛለሁኝ፣ ግን ብሞትም ከእናቴ ጋር ልሙት። እቴቴ አውጭኝ። ለሌላ ነገሩ ብዙ ጎበዝ ነበር፣ እንዴት አታውጭኝም? ማለት የምስክር ቃል ካልሰጠሽ ልጄ መውጣት አይቻልም። እችን ቃልሽን ለጠቅላላ ጣቢያ ላይ በምትጠየቅ የሰጠሻትን ቃልም ለፍርድ ቤት ታቀርቢያለሽ። እኛ አለ ድምጻችን በሚሰማበት ዙሪያ በሙሉ ከተቻለ ጠቅላይ ሚኒስትር ቢሮም ቢሆን እገባለሁ። ምንም ነገር አትስኩ፣ አይለቀቅም ማለት እኔ እሰጋለሁ። ለምን ሰውየው ስታየው ሰው ነው፣ መልትንሽ ቆይተ ስታየውም ደግሞ ሌላ ሰው ሆኖ ነው የምታገኘው። እና እኔ እፈራለሁኝ። አንደኛ እኔ ከጭንቀቱም ስኳሪ አልወርዳለኝ፣ እባክሽ ልጄ እርጅኝ አልኳት። ችግር የለም ማዘር፣ ሮብ ትቀርባለች አለች። ለምን ሳሁን አሁንም እንደገና እንደዚሁ አደረጃጀቶች አሉ እዚህ ቀበሌ ላይ የሚሰሩት፣ እነሱን ያስኩና አሁንም ሴቶችና ህጻናት እዚሁ ወረዳ አንድ ውስጥ ገባን። ልጄ ምን ትያለሽ? ዝም ብለን ተቀመጥን። ነገ ዋስ ሊባል ይችላል፣ በዋስ ሊወጣ ይችላል። እነዚህ ልጆች አይምሯቸውስ እንዴት ሆኖ ነው የሚቀጥሉልኝ? እንዴት አድርጌ ነው የምኖረው? እንዴት ነው አንቺ የምትረጅን ነገር? ወዴት ልሂድ አልኳት። እኔ የቴት እንደሚገባ እኔ እናቴ በደንብ አውቃለሁ። በሽታ ነው የያዘኝ፣ ችግር ነው የያዘኝ እንጂ መግባት ግን ያለብኝን ቦታ በደንብ አውቃለሁ። ለደረጃ ስትወጣ ያምራል። ለዛ ብዬ እሷ ቃ ስገባ ማዘርን ችግር የለውም እኛ ደብዳቤ ለክፍለ ከተማ እንጽፋለን፣ አስፈላጊውን ሁሉ ትብብር ያደርጉላችሁ፣ ድጋፍ እንዲያደርጉላችሁ እንጽፋለሁ እኛለች ለከፍተኛ
ክፍለ ከተማ ላከችን። ክፍለ ከተማ ስንሄድ ዋናው አይለችም ጻፊዋን አገኘን አነጋግሯታሉ። ከሷም ዝርዝር አርጌ ከሀፕስ ከበ ለናንተ እንደነገርኩት ለሷም ነገርኳት። በኋላ ምን አለችን እስቲ እንደምን ምን ያለች ብላችሁን ባትሉ እንኳን ሜሮን የምትባል ሴቶችና ህፃናት የምትሰራ በጣም መልካም ሰው አለች። ስለፍቱም የግም ነገር ስለምትሰራ በደንብ እሷ ጋር ሄዷለች። አድራሻውን ብቻ ንገሪኝ አልኳትና ሁለት ልጆች ነበሩ ከኔ ጋር አብረውን የሄዱ እሷንም ይዤ ነው የሄድኩት። አድራሻዋን ነገረችን። ያው ቅዳሜና እሁድ መሄድ አልተቻለም። ትላንትና ጠዋት ተነስተን ወደ 4 ሰዓት አካባቢ ከዚህ ወጥተን ሄድን። እግዚአብሔር ይባርካት። እኔ በእውነት ጥሩ ነገር ላይ ያለን ሰሚ ካገኘን እንደው ተጎዳን ብለን ስንል የሚያዳምጠን ማግኘታችንን እኔ እግዚአብሔርን አመሰግናለሁ። ጥሩ ነው ማለት ነው። አሁን እንደዚህ ቁጭ ብላ በስነ ስርዓት ከነ አባሎቿ በስነ ስርዓት ቁጭ ብላ አውርታል። እኔ ደከመኝ፣ ልቤ ተጎዳ፣ ልቤ ዝቅ አለ፣ እናንተ እንዴት ናችሁ አለች። አብራን ታሪኳ አለች። አሁንም እሷ ያጠገባችን አለች። እሷ በቃ መቆጣጠር እስከሚያቅጣት ድረስ በቃ ወጣልን። ትላንት አልቅሰን ወጣልን። እኔ አላለቅስም። ማላለቅሰው ለምንድን ነው መሰለ? ትንሽ ልጅ አለች። እናትዬ የበለጠ ከተጎዳች እናት ነው የምታስታምመው ወይ ያንን ጉዳይ ነው የምታስፈጽመው፣ አደጋ አለው። ስለዚህ በሆዴ ምቅ አድርጌ እየተቃጠለ አንጀቴ ዝም ብዬ ነበር ያስኩት። ሜሮን እግዚአብሔር ይባርካት። እኔ ሌላ ምንም አለልም። በዘሯም አይደርስ በእኛ ላይ የደረሰ ነገር ታች ድረስ ወርዳ ሴቶችና ህጻናት ዶክተር ታምራት የሚባል ከአዚዛት ገብታ ያለውን በደል በሙሉ ነግራ ልጅቷ ለካ እኛ እጅ ላይ ያለች ነው የመሰላት። ልጅቷም እኮ እኛ ጋር አይደለችም፣ አይተናትም አናቅም። ልጄ ምንድን ነው የምታደርግልን ብዬ ስላት የት ናት ያለች ስትል ማቆያ የት አካባቢ ነዋሉ ሀያ ሁለት ያለችን ልጅቷ ናት፣ እነሱ ፖሊሶች አይናገሩም ቢለን ስንላት ምን አለች? ደወለች ወዲያው ስለምታውቃቸው አርሲማ እየ ለምትባል እናንተ ተቋም ውስጥ አለች እና እስቲ ያገናኙን አለቻቸው። እና ለምን ያ ሁሉ በደል ደርሶባት ስትሳቀቅ ከርማ አሁን ደግሞ ከእናቷም ጉያ ከቤተሰብ ጉያ ወጥታ ለምን እዛ ትቆያለች ብለው ሲሏት፣ ያው የምስክር ቃሏን ከሰጠች ለቤተሰብ እናስረክባለን እኛ ጣቢያን ይሰጠን ብለው አሏት። ያለውን ነገር ተረዳቻቸው። ዶክተር ታምራትም ጥሩ አድርጎ ተቀበለን። አይዟቸው ባለው ድጋፍ ላይም ሁሉ አንለያቸውም የሚያስፈልገውን ድረስ እስከ መጨረሻው ድረስ የሚያስፈልገው ቦታ ሁሉ እንሄዳለን። ግን ምን አለች ሜሮን መሰለህ፣ አሁን የእናትየውም አይምሮ የህፃኗም አይምሮ የልጅቷም አይምሮ ጥሩ አይሆንም። ቤት ቢገኝ ቤት በዛም በዛም ተጻጽፈንም ቢሆን ቤት ቢሰጣቸው ትንሽ ከአካባቢው ሁሉም ያሚያም መጠቋቋሚያ ሲሆን ልጅቷ ራሷን እስከ ማጥፋት ትደርሳለች። ይሄ ደግሞ ጠብቁታለች፣ ይሄ ነገር ይመጣል። ስለዚህ ቤት የሚገኝበትን መንገድ ከተገኘ በዚህም እሱም እንዲያስጨርስላቸው ነግረላቸዋለሁ አለችን። እሱም በተቻለ አቅም በየትኛውም አቅጣጫ ሁሉንም ነገር እናዘጋጅላቸዋለን፣ እናያለን፣ ያለውን በሂደት እያየ ነው እንሄዳለን። እና አታልቅሱ፣ በቃ አሁን እንዲህ ብላችሁ ራሳችሁ አውጥታችሁ መምጣታችሁም ለእናንተ ለእኛም ጥሩ ነው፣ ለእናንተም ደግሞ ጥሩ ነው። ምንድን ነው መሰለኝ የመጨረሻው ድርጊት ላይ በምንድን ነው የተጠቀመባት? በፊንጢጣዋ ነው ልጅቷን ማለት የገብረ ሰዶም። አዎ በእውነት እና ልጅቷ አሁንም የመሰንጠቅ የሕክምና ማስረጃዎች አሉ፣ ይዘናል። እኛ ኮፒ አድርገን ይዘናል። ለምን በቃ ለእግዚአብሔር እንጮኋለን። አለ ከተባለ ሕግ ካለ ሕግ እንዲፋረደን ስለምንፈልግ ያለውን ማስረጃ በሙሉ እኔ ያዥ ብዬ ይዘናል። የምትራመደው ራሱ ጥሩ ልጅ አልነበረም። ሚሳያት ይሄ ነገር ከሆነ ወዲህ ማለት ነው አካሄዷ ሁሉ ተለይቷል። እና አርስዬ እንዴት ነው ስላት፣ ስለምትፈራ መናገሯን እስከሚቆጫት ነው። አሁን ደግሞ ያለችው ልጅቷ ገብተዋል። ለምን እንደሆነ ታውቃለህ? ከቤተሰብ ርቃ ነው ተለይታ ነው ያለች። እና አሁን እሱ አሁን ይሄ ማስረጃ ያሸሻሉ፣ ይሄ ይላሉ፣ ይሄን ያደርጋሉ፣ በፍጹም ሊሆን አይችልም። እኛ እስከ መጨረሻው ድረስ መፋረድ ነው የምንፈልገው። የህይወት መስዋዕት መክፈል ካለብን የህይወት መስዋዕት ለመክፈል እኔ ዝግጁ ነኝ። ጣቢያዎቹ ትክክል ናቸው። ወላጅ ምን ያደርጋል? ዛሬ የሚነሳና ልጆቹ እየተበደሉ ልጆቹ የወለዷቸው ልጆች ክፉ ችግር እየደረሰባቸው እንዲህ አይነት ስቃይ እየደረሰባቸው ወላጅ እና ያንን እንትን ይደብቃል ህዝቡ። ገብቶሃል? አሁን ጣቢያዎችም ጠቃቢ ህጎችም ሁሉም የሚፈሩት
በትክክል ይሄ ነገር እየተሰራ ስለሚደበቅ ነው። እኛ ግን አደባባይ ነው ይወጣል። ሰላማዊ ሰልፍ የአብሮ አደጎቿ አንውጣ ያሉ ያስጨነቁና ያሉ ጓደኞቿ በሙሉ በቃ ወንዶቹም ሴቶቹም በቃ ባርሴማ ሁሉ ነገር ይብቃ። እኛ እንዴት ብለን አባቶቻችንን አጥፈን እንተኛ ስለሚሉ ድረስ አባቶቻችን እንዴት በፍቅር አርገን እንይ ያርሴማን ፍትህ እንፈልጋለን። አንተ በየትኛው ዓለም ነው መከላከያ 18 ዓመት ያልሞላት ልጅ እንዴት ትወስዳለህ? መከላከያ የሚሰጣታል? መከላከያ ያስገባታል እዛ ቤት ውስጥ ያስገባኛል አለች። አስገባ በኋላ ከኪሱ ያወጣና ይሄንን ዋጭ ይለኛል አለች። ውሃ ይሰጠኝና እሱን ውጣለሁ አለች። እሺ ከዛ በኋላ በጥፊ ይቀበለኛል አለች። ይመታታል መጀመሪያ? አዎ ከዛ መጀመሪያ ዱላና ስቃይ ነው። ውሃ እየደፋ ላይዋ ላይ በጎማ እየቀጠቀጠ አፏን እያፈነ ከዛ ፌንት ስትሰራለት ነው የሚፈልገውን ጨዋታ የሚጫወተው። ራሷን ስትስት ስትስትለት ማለት ነው። ከዛ በኋላ እስከምትነቃ ይጠብቅና ስትነቃ ደግሞ እያቃሰተች እያባበላት አይዞሽ አሁን ምንም አልሽም እያለ እያባበላት ይመጣል። ይችን ነገር ከተነፈሽ መጀመሪያ አንቺን ምልክት ሰጥቼ እናትሽን ጨርሳለሁ ይላል። በምንድን ነው እስቲ የሚያስፈራራ ይስላል። ቢላ አለው እዛ የሚተኛበት ቦታ ላይ የተሳለ ቢላ አለው አለች። እዚህ ጋ ነው አለች። በቃ እዚህ ጋ ነው ሁሌ ቦታም አይቀይርም አለች። እዚች ጋ ነው እንድቻረቅሻለሁ እንድቻረቅሽ እና አንቺ እየተሰቃየሽ ስትቆይ እናትሽን ሂጅ ደግሞ ጨርሽ። የእሷ ቀላል ነው ጨርሻ ትወጣለች። እንደዚህ እያለ ነው የሚያሰቃያቸው። እና እንዴትስ እኔ የኢትዮጵያ ሕዝብ ይፋረደን ነው የምለው። የዓለም ሕዝብ በሙሉ ይህን የሰማ በሙሉ ይፋረደን ነው የምለው። በቃ እናት እኮ ወልዳ ልጆቿን በስርዓት የማታሳድግበት ዘመን ላይ ነው ያለ ነው ማለት ነው። ሕጉስ መቼ ነው የሚቀየረው? ህጉ መቼ ይቀየራል? ገዛ ልጅህን ደፍሮ አባትም ሆነ የጎረቤት ልጅም ሆነ ደፈረ፣ ከደፈረ በኋላ 8 ዓመት 10 ዓመት ይፈረድበታል። ከዛ በኋላ ደግሞ በአመክሮ ቀንሶ ይወጣል። ያቺ የተጎዳች ልጅ ሴት ልጅ ግን እንዲሁ እየተሰቃየች ቅስሟ እየተሰበረ ትኖራለች ማለት ነው። ይሄ እስከ መቼ ድረስ ነው? እስከ መቼ እስከ መቼ? እኛ እንደውም በቃ እንዴ ድሮ እኮ እንደዚህ የለም። እኔ አሁን ባደግኩበት ዘመን ጎረቤትም ተጠብቁ ተብሎ ይኬዳል። ያ ዘመን እኮ ጥሩ ዘመን ነው። አሁን ምን አይነት ዘመን ላይ እንደደረስን፣ ምን አይነት ክፋታችን ጥግ የሌለው በእውነት በእውነት ነው የምለው። እኔ ቢቻል ጠቅላይ ሚኒስትር ቢሮም ቢገባ አገባለሁ። እኔ አርሴማን እናቷ እኔ ሆነን ነው ያወጣናት። ልጅቷ ሞትን ስለምትፈራ እናቷ እንዳትሞት ፈርታ ጸጥ ብላ ነበር። ገብተዋል ሌላ እናት ብትሆን ኑሮ ደብቃ አሁንም ዝም ብለሽ ነው አንቺ ብላ ሸፍና ተሸፋፍና ትኖር ነበር። እኔ እንኳን በልጆቼ ላይ በማንም ሰው ላይ ነው ይህን ነገር መስማት አልፈልግም። ይዘገንናል። ልጅ አስተምረህ ማውረስ እንኳን ባይቻል ይላል አባታችን፣ ፎቶግራፍ ይቀመጥረን። አማወርሳችሁ ሀብት ባይኖረኝ ፎቶግራፍ ላውርስ ላስቀምጥላችሁ ይል ነበር አባት። ደሃ ነኝ ምንም ከሌለኝ ግን ፎቶአችሁ ማስታወሻ ነው እየተባለ ከሶስት ወር እየተባለ እየተቀመጠ ይህን አውቃለሁ። የምታወርሰው ባይኖር ለልጅ እንዴት በሽታ ታወርሳለ? በዛ ሰዓት ሞታ ቢሆን ያወጣል፣ አቅፎ ያወጣታል፣ አስፋልት ላይ ያስቀምጣታል። ሞተችብኝ ጸበል ይዣት ስመጣ ይላል። ማንም አያውቅም። ተድብስብሶ ልጅቷ ተቀብራለች ማለት ነው። ወስዶ የሚሰጠው ሰው ለፍርድ የሚሰጠው ሰው ይሄ ከሆነ ፍርዱ መግደል ነው። ታዲያ ጋዝ አርከብክፎ ማቃጠል ይሻላል። ህግ ህፃን ልጅ ስትጎዳ ካላወቀልን፣ ዛሬም ይሄ ከሆነ ነገም ይሄ ከሆነ ሁሉም ነገር ይሄ ከሆነ ምን ይደረጋል? ምን ታደርጋለህ? ምንም እኮ እኔ ፍትህ አለ ብዬ አልልም። አሁን በእርግጥ በየገባሁበት እግዚአብሔር ይባርካቸው፣ ክፉ ነገር አያጋጥማቸው፣ በእኛ የደረሰ እነሱ ላይ አይድረስ። ጥሩ አስተናግደውናል። በገባንበት ቦታ ቢሮ ሁሉ በገባሁበት ቢሮ ሁሉ አፍሬ አልወጣሁም። አዝነው ከእኛ ጋር እያለቀሱ ነው የሚወጡት። እዛ ያሉት አባሎች ኦሮሞዎች ናቸው፣ የአምቦዎች ናቸው። አዝነው ስልክ እንዲያስደውሉት ብሎ ለስልክ ሲል የተወለደበትን ትውልዱን ሁሉ ቀይሮ ነው ያወጣ። እናትየው ዛሬ ማፈር ሲገባት መሬቴን ሸጬ ልጄን አወጣዋለሁ እያለች አሁንም ትሞክራለች። ሀያ አመት ተጣልተዋል ከሱ ጋር። በምን የገዛሁትን ደፍሮ ማለት ነው። በእውነት ለእሱ ምንድን ነው የሚገባ? እኔ ብዙ አልናገርም። ለእሱ የሚገባው በቁም ቆፍሮ መቅበር ነው። እሱን እኮ ሰባብረን ገለን ነበር ማስቀመጥ የነበረብን እንጂ እንዲህ ማለት
በህቱ ላይ የበደለውን ዛሬ ደግሞ በልጁ ላይ ምን ጉድ ነው ብላ ወአለች የጎረቤት አለ ይሁን። ስለዚህ እንደዚህ አይነት ሰው ማሞት ነው ያለበት። በቃ አደባባይ ላይ እኛ ይሰቀልልን። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወለናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።